መስከረም ባበባው ሰርግ በጭብጨባው ይታወቃል እንዲሉ አበው መስከረም ርዕሳው ዳመት የዘመን መለወጫ በመሆኑ ወርሃ አደይ ወወርሃ ጽጌ ተብሏል። ኢትዮጵያውያን በርዕሰ በዓልነት ታላቅ ማዕዘን ላይ ያስቀመጡት ወርሃ መስከረም ሃይማኖታዊና ባህላዊ በዓላትን አቅፏል። ከነዚህም ውስጥ ከቅዱስ ዮሐንስ በዓል ቀጥሎ በሰፊው የሚታወቀው በዓለ መስቀል ነው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በላከው መልእክቱ የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነው ሲል ይናገራል። እኛም መስቀል እንዲሁም የመስቀል በዓል ለእናንተ ምንድን ነው ስንል የተለያዩ ምእመናንን አነጋገርን። መስቀል ማለት እንግዲህ የሰው ልጆች የዳኑበት ትልቁ ምክንያት ነው። ለዛም ደግሞ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰውና ለአዳም የሰጠው ተስፋ ወይም ቃል ኪዳን የተፈጸመበት ነው። ከልጅ ልጅ ተወልጄ ስጋዬን ቆርሼ ደሜን አፍስሼ አድንሃለሁ ያለበትና ለክርስቶስ የእኛን መከራ የእኛን ስቃይ ተቀብሎ እኛን ነፃ ያወጣበት፣ ሲኦልን በርብሮ ነፃ ያወጣበት፣ አዳም ወደ ደስታ የገባበት ትልቁ በዓላችን ነው። በተለይ ለኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን በመስቀሉ መገኘት ነው የምናከብረው። መገኛው ያ ባይገኝ ኖሮ ጥንተ ጠላታችን ዲያብሎስ በእኛ ላይ ይሰለጥንና አዳም ነጻ ይወጣም እኛም ተስፋ አይኖረንም ነበርና፣ ዛሬ ግን በክርስቶስ የተሰቀለበት ስጋውን የቆረሰበት ደሙን ያፈሰሰበት መስቀሉ መገኘቱ ለእኛ ለክርስቲያኖች የድል አርማችን፣ ጠላታችንን ድል የምንነሳበት መሳሪያችን ነው እና ለእኔ ትልቅ በዓል ነው ብዬ ነው፣ ከሁሉ በዓላት ትልቅ በዓል ነው ብዬ ነው አስበው። መስቀል እንግዲህ ያው ከተላላቆቹ አበይት በዓላት መካከል አንደኛው ነው። በይበልጥ ለእኛ ለኦርቶዶክሳውያን ወይም በመስቀሉ ኃይል ለሚያምን ክርስቲያን መስቀል ጠላት የተደመሰሰበት፣ ዲያብሎስ የወደቀበት፣ የጥል ግድግዳ የፈረሰበት፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነፍሱን የሰጠበት፣ እንዲሁ በዕለተ ሐሙስ በህብስትና በወይን የነበረውን ምሳሌ አማናዊ ደሙን አማናዊ ስጋውን የቆረሰበትና ያፈሰሰበት ስለሆነ መስቀል ለኛ ለኦርቶዶክሳውያን ትምክህታችን ነው፣ መጠለያችን ነው፣ አለኝታችን ነው፣ ጠላትን ድል ማድረጊያችን ነው። እንግዲህ ጠላት ሲባል መስቀል ሲነሳ ያው ሰይጣን ነው ጠላት። ሰይጣን በመስቀል ፊት ታስሮ በነፋስ አውታር በእሳት ዛንጀር ታስሮ ምርኮውን የተቀማበት ነው። እኛም ደግሞ ጥንተ ጠላታችን ሰይጣንን በመስቀል ነው ድል የምናደርገውና መስቀል ለእኛ ለክርስቲያኖች ምልክታችን ብቻ ሳይሆን መሳሪያችንም ነው፣ ጦራችንም ነው። ሰይጣናትን ድል የምንነሳበት፣ ክፋትን፣ ምቀኝነትን፣ ቂምን፣ አድመኝነትን፣ ቅንዓትን፣ ጠብን፣ ጥልን የምንደመስስበት መሳሪያችን ነው ለኦርቶዶክሳውያን። እና መስቀል ትልቅ ነው፣ መስቀል ኃያል ነው፣ መስቀል ገናና ነው። የመስቀል በዓልን ደግሞ ስናከብር በዚሁ ነው። በመስቀል ፍቅር ተሰርቷል፣ ፍቅር ታይቷል፣ ፍቅር ተገልጿል። እኛ መስቀልን የምናከብር ኦርቶዶክሳውያን ደግሞ በፍቅር ምክንያቱም ከመስቀል የተቀበርነው ፍቅር ነው። በሰላም በመስቀል ሰላም ተረክበናል፣ በሰላም በፍቅር ልናከብረው ግድ ይላል ማለት ነው። እና መስቀል ለእኔ እንደ አንድ ኦርቶዶክሳዊ ኃይሌ ነው፣ መመኪያዬ ነው፣ ምልክቴ ነው። መስቀል መዳኛችን ነው፣ ኃይላችን ነው። ክርስቶስ ስለኛ ብሎ ህይወቱን ስለኛ ብሎ ያሳለፈበት መስቀል ነው። መስቀል ለኔ በጣም ትልቅ ቦታ አለው እና በጣም ለመስቀል ያለኝን ክብር ያው ከክርስቶስ በስተጀርባ መስቀል ለኔ ትልቅ ቦታ አለው እና መስቀልን ያው መዳኛችን ነው፣ ኃይላችን ነው። ክርስቶስ የተሰቀለበት ስለኛ ህይወት ስል የተሰዋበት መስቀል እንግዲህ ለኦርቶዶክሳውያን ጥል የተገደለበት ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ያዳነበት ምልክታችን ነው። እንደሚታወቀው በኦሪት ዘመን መስቀል የርጉማን የተረገሙ ሰዎች ወይም ወንጀለኞች መቅጫ ነበር። በተለይ በመጀመሪያው ጊዜ
ወንጀለኞችን በመስቀል የምትቀጣው ፋርስ ነበረች። በፋርስ ያሁኗ ኢራን ኦርሙዝድ የሚባል የመሬት አምላክ ስለነበራቸው ወንጀለኛውን መሬት አስነክተው አይገሉም ነበር። ከመሬት ከፍ አድርገው አስከሬን መሬት የነካ ከሆነ አምላካችን ይረክሳል የሚል አስተምሮ ስለነበራቸው ከመሬት ከፍ አድርገው በመስቀል ላይ ነው ሰቅለው የሚገሉት። በኋላ ይሄ የወንጀለኞችን በመስቀል ሰቅለው የመግደል ወይም በመስቀል የመግደል ስርዓት በሮማ ቅኝ ግዛት ስርም በደንብ ተስፋፍቶ ነበር እና በኦሪት ሙሴም እንደተናገረው ወንጀለኛው በመስቀል ተሰቅሎ የሞተ ሰው የተረገመ ስለሆነ አስከሬኑ እንዲያድር ሁሉ አይፈቀደው ነበረ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ የሞተልን እርግማናችንን ለማጥፋት የመጣ መሆኑን ለማሳየት፣ እርግማናችንን ለማስወገድ፣ ከሰው ዘር ከሰው ልጅ እርግማንን ለማስወገድ የመጣ መሆኑን ለማሳየት በመስቀል ተሰቅሎ ነው የሞተውና መስቀል የድህነታችን ምልክት፣ ህይወት ያገኘንበት፣ ሰላማችን ያገኘንበት ምልክታችን ነው። መስቀልን ስናስብ የመጀመሪያው አምላካችን መድኃኒታችን ኢየሱስ ክርስቶስን ነው የምናስበው። እሱ ለእኛ ብሎ ስለ እኛ ኃጢአት ብሎ የተሰቀለበትን ያንን ታላቅ መስቀልን ስለ እሱ የምናከብርበት ነው። መስቀል ብዙ ትርጉም አለው። መስቀል ሲባል ብዙ ጊዜ ጉልበት፣ ኃይል፣ ብርታትን የሚሰጠን ነው መስቀል። መስቀል በዘወትር ጸሎታችን ራሱ እንደምንለው መስቀል ኃይላችን ነው፣ መስቀል መመኪያችን ነው። መስቀል ማለት ለእኔ ቤዛ የሆነበት አምላካችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ ሆኖ የዓለምን ሕዝብ ያዳነበት ቤዛ የሆነበት ነው ለእኔ መስቀል ማለት። በዛ ጊዜ ጌታ በሚሰቀልበት ጊዜ ኃጢአት የሰሩ ሰዎች የሚሰቀሉበት በጣም ከባድ ወንጀል የሰሩ ሰዎች የሚሰቀሉበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተሰቀለበት በኋላ ግን ያ ነገር የተቀደሰ የተከበረ ነገር ነው እና መስቀል ማለት ለእኔ ትልቅ የቤዛነት የፍቅር መጨረሻ ማለት ጌታችን ፍቅርን ያሳየበት የፍቅር ጥግ የሆነ ነገር ነው ለእኔ እና መስቀል ይህንን ይመስላል ለእኔ። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ መስቀልን በልዩ ሁኔታ ታከብራለች። እንደሚታወቀው የምታከብርበት ዋናው ዓላማ በመስቀል የተከፈለልንን ዋጋ እንድናውቀው፣ እንዳንረሳው፣ እንዳንዘነጋው በልቦናችን ማህተም ተስሎ እንዲቀር ለማድረግ ነው። መጽሐፍ ቅዱስን ገልጣ እንዲነበብ በደንብ በሕይወታችን አብሮን የሕይወታችን አካል እንዲሆን ነው። መስቀልን ደምራ ደምራ በዚያ መልኩ በማህሌቱ፣ በሊቃውንቱ ዝማሬ፣ በወረው፣ በትምህርት የአደባባይ በዓል አድርጋ ማለት ነው የጌታችን የመድኃኒታችን ክርስቶስ ለእኛ ሲል የከፈለውን ጸዋትወ መከራ ለማሰብ ለማስታወስ በደንብ እንዲመች ዓለም ሁሉ እንዲያውቀው ለማድረግ ነው የምታከብረው። ስለዚህ መስቀል በዓልን ስናከብር ማሰብ ያለብን ለምንድነው መስቀልን ማክበር የፈለገችው ቤተክርስቲያኒቱ፣ ለምንድነው በዚህ ልክ እየተከበረ ያለው የሚለውን ነው ኦርቶዶክሳዊ ማሰብ ያለባቸው። ስለዚህ ስለ መስቀል ስናስብ የምናስበው ሁሉ ጊዜ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለምታውቀው የቤተክርስቲያኒቱ ሴንተር ኦፍ ወርሺፕ የምንለው ወይም የአምልኮት ማዕከላችን ክርስቶስ ነው፣ ወይም የቤተክርስቲያኒቱ ራስ ክርስቶስ ነው። ቤተክርስቲያን ራሷ ክርስቶስ ነው። ስለዚህ በአጠቃላይ ሁኔታዋ ቤተክርስቲያኒቱ በሁሉም ነገሯ ክርስቶስን ትሰብከዋለች። ለምሳሌ ቤተክርስቲያን ከርቀት ቤተክርስቲያን እናያለን እና ቤተክርስቲያን ስንሰራ ላይ ጉላት አለ፣ ጉላቱ ላይ መስቀል እናደርጋለን። ያ ማለት ሁልጊዜ ስለ መስቀሉ ስለ ክርስቶስ እንድናስብ ለማድረግ ነው እና ይሄን ደግሞ በትልቅ በዓል ከዳር ዳር በመላው ዓለም የመስቀልን በዓል የምታከብርበት ዋናው ምክንያቷ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ተሰቅሎ ለእኛ ሲል የከፈለውን መከራ ጸዋትወ መከራ አስበን አስታውሰን ለእኛ ሲል የከፈለውን የፍቅር ዋጋ እያሰብን እያስታወስን የጌታችን የመድኃኒታችን ኢየሱስ ክርስቶስ ትእዛዛትን ልንፈጽም ነው። ስለዚህ መስቀል በዓልን ስናከብር ማሰብ ያለብን እሱ ምንድን የተከፈለልን በመስቀሉ ምንድን ያደረገልን ጌታችን ለእኛ የሚለውን እያሰብን በቤተክርስቲያን ስርዓት፣ ትውፊት፣ አስተምሮ፣ ቀኖና መሰረት መከበር ያለበት እንደ ቤተክርስቲያን ስርዓት እንጂ እኛ ከቤተክርስቲያን ስርዓት ውጭ በሆነ በመብል፣ በመጠጥ፣ በዘፈን፣ በዳንኪራ፣ በጭፈራ ወይም በመስከር በሌላ መንገድ ወይም በኃጢአት መንገድ ማክበር አይፈቅድም። ሃይማኖት አይፈቅድም። ሁለተኛ የበዓሉ አውድ የበዓሉ መከበር ዓላማ እሱ አይደለም። ስለዚህ አይደለም ኦርቶዶክስ ነህ እንዴት እንደሚከበር አውቀህ እንዴት እንደሚከበር ተረድተህ በዚያ ልክ ማክበር ነው እንጂ የሚጠበቅብን
ከበዓሉ በፈነገጠ ከበዓሉ አላማ ውጭ በሆነ መልኩ ማክበር የቤተክርስቲያኑ ስርዓትም አይደለም ልክም አይደለም። እንደው ለሌላው ለሚሰማው ለሚያየው አካልም ያ እንደዛ የሚያደርገው አካል ይነወራል እንጂ ማንም ሊያከብረው አይችልም። ምክንያቱም በዓሉ የሚከበረው ለምን እንደሆነ ይታወቃል፣ ግልጽ ነው። ስለዚህ ከበዓሉ አከባበር አውድ ውጭ ማክበር ለአንድ ኦርቶዶክሳዊ በጣም ትክክል አይደለም፣ ኃጢአትም ነውርም ነው። በዓሉን ስናከብር በመስቀሉ የተደረገልንን ታምራት፣ በመስቀሉ የተደረገልንን ቤዛነት፣ የፈሰሰልንን ደም፣ የተቆረሰልንን ስጋ፣ የተሰጠንን ቃል አሁን የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የተናገረው ብዙ ቃላት አሉ። በመስቀል ላይ የሰጠን ብዙ ስጦታዎች አሉ። ለምሳሌ እንዳልኩ አማናዊ ስጋው አማናዊ ደሙ በመስቀል ላይ ነው የተሰጠን። ከዛስ በኋላ ከሁሉ በላይ ንዕድት ክብርት የሆነች ወላዲተ አምላክ መብርሃን ቅድስት ድንግል ማርያምን ያገኘነው መስቀሉ ስር ነው። ይሄን ሁሉ ከጨረሰ በኋላ ነው ጊዜ ተሳቱ ሰዓት አጽነን ረሶ ኢየሱስ ወይቤ ተፈጸመ ሁሉ። ይሄን ሁሉ ከጨረሰ በኋላ በ9 ሰዓት ራሱን ዘንበል አድርጎ ተፈጸመ አለ። ምክንያቱም ስጦታውን ሰጥቶ የመጨረሻውን ስጦታ ነፍሱን ከሰጠ በኋላ እግዚአብሔር ወልደ እግዚአብሔር ክርስቶስ ነፍሱን ከሰጠን በኋላ ተፈጸመ አለ። ስለዚህ ነፍሱን የተሰጠበትን ነገር እያሰብን ነው አማል የሚያስፈልገን። በመስቀል ላይ የተሰጠንን ስጦታ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን መከራውን እያሰብን መስቀል ብሂል መከራ ነው። የሾህ አክሊል መድፋቱ እንደተተፋበት ፊቱ እንደተመታ 13ቱ ህማማተ መስቀልን እያሰብን ከዛም ደግሞ ባሻገር መስቀሉ እንዴት ተገኘ፣ መስቀሉ እንዴት አሁን እኛ ጋር መስቀሉ አለ አይደለ፣ እንዴት መጣ የሚለውን እያሰብን እግዚአብሔርን እያመሰገንን እድለኞች በመሆናችን ነፍሱን የሚሰጥልን ጌታ እንዳለን አውቀን ይሄንን እያከበርን የተሰራልንን የተሰጠንን የተደረገልንን ቤዛነት እያሰብን ማክበር ይገባል። መጀመሪያ መስቀል ማለት መጀመሪያ ትርጉሙን ከተረዳን ክብረ በዓሉንም ከትርጉሙ ጋር አዛምደን ነው ማክበር ያለብን ብዬ አስባለሁ። ምክንያቱም እንዳልነው መስቀል ክርስቶስ እኛን ለማዳን የተሰቀለበት እኛን ለማዳን ሞቶ ህይወቱን የሰዋበት ስለሆነ ድረስ ስናከብረውም ክርስቶስን በማሰብ ጸ መስቀልን ዝም ብሎ ያው እንዳልከው በተለመደው በአካባቢያችንም በተለያዩ ቦታዎች ላይ የተለመዱ አጉል የሆነ ከሃይማኖት ስርዓት ያፈነገጡ ነገሮች ይስተዋላሉና እኛም ጨምሮ እነዛን ስርዓቶች አንዳንዴ የምንከውናቸው ነገሮች አሉና እነዛን ነገሮች በመተው መስቀል ክብረ በዓሉ ምን እንደሆነ በመጀመሪያ ተረርተን በቤተክርስቲያን ስርዓት መሰረት ያንን ማክበር ወይም መፈጸም አለብን ብዬ አስባለሁ። ምክንያቱም ክርስቶስ እኛን ለማዳን መጥቶ የተሰቀለበት ጸ መስቀል ነውና ጸ መስቀሉን ስናስብ ወይም ስናከብር የክርስቶስን እኛን ማዳን ለኛ ሲል ህይወቱን ከሰማያ ሰማያት ወርዶ እኛን ለማዳን መምጣቱን በማሰብ ያንን ክብረ በዓል እናከብረው ይገባል ብዬ አስባለሁ እንጂ በምናየው ባህል በሚመስል ባህል ባልሆነ ግን ባህል በሚመስል አጉል የሆኑ ስርዓቶች ከቤተክርስቲያን ስርዓት ባፈነገጡ መልኩ የሚከበሩ ነገሮች አሉና እነዛን በመተው ጸ መስቀሉን በዛ መልኩ እናከብረው ይገባል ብዬ አስባለሁ። የመስቀል በዓል በክርስቲያኖች ዘንድ ይልቁንም በአሃት የኦርቶዶክስ አብያተ ክርስቲያናት በስፋት ቢከበርም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን በዓሉን በተለየ መልኩ ታከብረዋለች። የኛ የሚለየው በዓልን ክርስትናውን ተቀብለን ከዛ ኢትዮጵያዊ ያድርገን በደንብ መልክ ሰጥተነው በደንብ አድርገን ሊቃውንቱ በደንብ አድርገው ቀደም እንዳልኩት አቡነ ሽኖዳ እንደሚሉት መጽሐፍ ቅዱስን ገልጠውት እንዲነበብ አድርገውት ነው የሚከበረው። ከአህት አብያተ ክርስቲያናቱም ከየትኞቹም አብያተ ክርስቲያናት በተለይ ሁሉም በዓላት ማለት ነው፣ መስቀል ብቻ ሳይሆን ሌሎቹም በዓሎቻችን በልዩ ሁኔታ እናከብረዋለን። ልክ የታሪኩን ሂደቱን እንዲታይ ያደርጋል።
ምሳሌ ደመራ ተደምሯል። መስቀሉን ለማግኘት ለኔ ደመራ ደምራለች። ስለዚህ ኢትዮጵያ ክርስቲያን ደመራ ተደምራለች። ሌሎች አያታት ክርስቲያን እንደዛ አረጉ ማለት በልዩ ሁኔታ ያን ታሪኩን በሚታይ መልኩ ስዕል በሚሰጥ መልኩ አይረሴነት እንዲኖረው አድርጋ ልጆቿ መስቀልን በደንብ እንዲገባቸው አድርጋ በልቦናቸው ስለውት እንዲኖሩ አንዳንዱን ነገር ወደ ባህል አድርገውት ሁሉ እንዲኖሩ የህይወታቸው አካል አድርገውት የኑሯቸው አካል የቤታቸው አካል የትዳራቸው አካል ያጠቃላይ የቤተሰባዊ መስተጋብር አካል አድርገውት እንዲኖሩት ወደ ገጠሩ ቴድኮ ቤት ሲሰራ ቤታቸው ላይ መስቀል ያረጋሉ አይደል? የኑሯቸው አካል እንዲያረጉት አየው። ክርስትናውን ሃይማኖቱን በሆነ ጊዜ እሁድ እሁድ ወይም በሆነ ኢቨንት እንዲያከብሩት አይደለም። በህይወት ዘመናቸው ሁሉ አብረውት አካል ልብሷቸው ነጠላቸው መስቀል አለው አይደል? ቀሚሳቸው ናቶቻችን መስቀል አለው። አንዳንዶቹ መስቀል ሰውነታቸው ሁሉ ይነቀሱታል። ስለዚህ በቃ የኑሯቸው የትዳራቸው የህይወታቸው አካል እንዲያረጉት ነው ያደረገችው ክርስትናው እንደዛ ነው ያደረገችው። ሌሎቹም ባላት ልክ እንደዛ ስለሆነ ማለት ስለዚህ የኢትዮጵያ ኦርቶዶክስ ክርስቲያን ከሌሎቹ የምትለየው የባዓሉን አጠቃላይ አውድ ወስዳ ትምርቱን ወስዳ ታሪኩን ወስዳ በሚታይ መልኩ በማይረሳ መልኩ ነው የምታከብረው። ክርስትናውን ጠብቃ ምንም ነገር ሳትቀላቀል ሳትበርዝ አውዱን ሳታበላሽ ይዛ በመገኘቷ ልዩ ያደርጋታል ከሌሎቹ አህታ ደርስ። በተባበሩት መንግስታት ድርጅት የትምህርት ቅርስ የሳይንስና የባህል ተቋም ወይም ዩኔስኮ በማይዳሰስ ቅርስነት ተመዝግቧል። የመስቀል በዓል የበዓሉ ዋነኛ ባለቤት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስትሆን የበዓሉ አከባበር ከቀደሙ አባቶቻችን እንደተቀበልነው መንፈሳዊ ይዘቱን ጠብቆ ከትውልድ ትውልድ እንዲተላለፍ የሁላችን ድርሻ ሊሆን ይገባል። ከጥንት ከአባቶቻችን ጀምሮ ሲወርድ ሲወራረድ የመጣው የበዓል አከባበር ነው የተመዘገበው። ስለዚህ የኛ ድርሻ ምንድነው ነው የልጆቿ የቤተክርስቲያን ልጆች ድርሻ ይሄን ከአባቶቻችን የተቀበልነውን የበዓል አከባበር ሳንበርዝ ሳንከልስ ማስቀጠል አለብን። ቅድም ያልካቸው አሁን የመጡት ባዛሮቹ፣ ጭፈራዎቹ፣ ዳንኪራዎቹ ሌሎች ነገሮች ናቸው። አሁን እኛ እያመጣ ናቸው። ይሄ በዓሉን ያበላሸዋል። በዓሉን አጠቃላይ የአከባበር ስርዓቱን ያናገዋል። አባቶቻችን ጠብቀው ያቆዩትን የበዓል አከባበር ወይም እግዚአብሔርን ለማስደሰት እግዚአብሔርን ለማምለክ የሚያደርጉትን የበዓል አከባበር ያበላሸዋል እንጂ ምንም የሚጨምረው ነገር የለም። ስለዚህ እሱ ነው ማቆም ያለብን። የአባቶቻችንን የቤተክርስቲያኒቱን ስርዓትና ትውፊት በደንብ ጠብቀን ማስቀጠል ከኦርቶዶክሳውያን ይጠበቃል። ከኛ የሚጠበቀው እሱ ነው። ቤተክርስቲያኒቱ እንደነገርኩ ነው። ቅዳሴዋ፣ ኪዳኗ፣ ማህሌቷ፣ ሳታቷ፣ የበዓል አከባበሯ እግዚአብሔር ለማምለክ የምታደርገው ስለሆነ እሱን ይዘው ትቀጥላለች፣ ይዘው ኖራለች። ምንም ጥርጥር የለው። ሁለተኛው እንደ ኦርቶዶክሳውያን ደግሞ አሁን የዓለም በዓል ሆኗል ማለት ምን ማለት ነው ካል ዓለም ቅድም እንዳልከው ዓለም ሁሉ አይኑ ወደኛ ያዞራል ማለት ነው። ልክ እንደ ራሱ በዓል ነው የሚያየው። ስለዚህ መስቀል በመጣ ቁጥር፣ ጥምቀት በመጣ ቁጥር አይኑ ወደኛ ያዘ። ብዙ እንግዶች ይመጣሉ፣ ብዙ ቱሪስቶች ይመጣሉ። እነዚህ እንግዶች አማኝ ሊሆኑ ይችላሉ፣ ላይሆኑም ይችላሉ። ኦርቶዶክሳውያን ሊሆኑ ይችላሉ፣ ላይሆኑ ይችላሉ። ሃይማኖት ሊኖራቸው ይችላል፣ ላይኖራቸውም ይችላል። እሱ የነሱ ጉዳይ ነው የሚሆነው። ስለዚህ ማንም ሙስሊም ሊሆን ይችላል፣ ፕሮቴስታንት ሊሆን ይችላል፣ ካቶሊክ ሊሆን ይችላል፣ ቅድም እንዳልኩት የማያምን በፈጣሪ መኖር የማያምኑ ሊሆን ይችላል። ምንም እሱ አይመለከተንም። እነዚህ አካላት ሁሉ እኛን ወደውን ስለሆነ የመጡት አክብረውን ስለሆነ አድንቀውን ስለሆነ የመጡት በዚያ ልክ ሁነን መገኘት መቻል አለብን። አቀባበላችን፣ እንግዳ የምናስተናግድበት አጠቃላይ ሁኔታችን፣ አጠቃላይ ኦርቶዶክሳውያን በዓሉ ላይ የሚገኙት ብቻ ሳይሆን አጠቃላይ በሁሉም ኢትዮጵያውያን ሆቴል ያላቸው ሰዎች ሆቴል የሚያሳርፏቸው ትራንስፖርት የሚሰጧቸው ከኤርፖርት ጀምሮ እዚህ ገብተው እስኪወጡ ያለውን አጠቃላይ ሁኔታ የሚያስተናግዱ አካላት ሁሉም አካላት እነዚህን እንግዶች የሀገራቸውን በዓል የኢትዮጵያን በዓል አክብረው ወደው አድንቀው ስለመጡ እነሱን በዚያ ልክ ማስተናገድ በፍቅር ማስተናገድ ይኖርባቸዋል። ሌሎቹም አካላት ኢትዮጵያውያን ሆነው ግን ኦርቶዶክሳውያን ያልሆኑ የትኛውም አካል ይሄ በዓል የእነሱ ጭምር ነው። ዓለም ሲመዘግበው እኮ የኢትዮጵያ በዓል ብሎ ነው የመዘገበው አይደለ? የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በዓል ነው፣ እውነት ነው። ከዛ የማን ነው? የኢትዮጵያ ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በዓል የሆነው የኢትዮጵያ ነው ብለው ነው የመዘገቡት። ከዛ ደግሞ የዓለም አድርገውታል።
ይሄ በዓል ለነሱም ጥቅም አለው ነገራችን ላይ ሌሎቹ ለአማኒውም ጥቅም አለው እነዚህ ቱሪስቶች የሚመጡት እንግዶች ምግብ የሚበሉት የኦርቶዶክስ ሆቴል መርጠው አይደለም የሚጠጡት የኦርቶዶክስ ውሃ ፈልገው አይደለም ወይም የሆነ እቃ የሚገዙት ከኦርቶዶክስ ሱቅ አይደለም ካገኙ ሱቅ ነው የሚገዙት ስለዚህ ለነሱም ጥቅም አለው የኦርቶዶክስ ተዋህዶ ቤተክርስቲያን በዓል ለአማኙም ብቻ ሳይሆን ለአማኒውም ጥቅም አለው መንግስት ተጠቃሚ ነው ሌሎቹ አካላት ተጠቃሚ ተጠቃሚ ነውና ይሄን በዓል የኦርቶዶክሳውያን ብቻ ሳይሆን ሌሎቹም አካላት የትኛውም ኢትዮጵያዊ በትልቅ ሁኔታ በትልቅ ዝግጅት ማክበር መቻል አለበት ያለም አቀፍ በዓል ስለሆነ ዓለም ሁሉ ወደኛ አይኑንም ያዞረበት ስለሆነ በዚያ ልክ በተወደድነው ልክ በተደነቅነው ልክ ተከብረን በተመዘገበልን ልክ ሁነን ተዘጋጅተን ማክበር መቻል አለበት ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ግን በዓሉን ተከብረው ሁልጊዜም ፈጣሪዋን ለማስደሰት ስለሆነ በዚያ ልክ ተከብረዋለች ይህንን በዓል ስናከብር ታዲያ ቤተክርስቲያንንና በዓሉን ከመይመጥኑ እግዚአብሔርን ከመያሳዝኑ ለምምዶች ተላቀን ክርስቶስ በመስቀል ላይ የዋለልንን በጎነት እያሰብን ሊሆን ይገባል። የተበረሻ ምድር ያደረገችው በዓል በዓላቱን ቀደም እንዳልኩ ባህል እንዲሆን ማለት የህዙ ባህል እንዲሆን በዓሉ ከቤተክርስቲያን በዓልነት አለፎ የኑሮ መስተጋብር መገለጫ እንዲሆን አድርገዋለች አይደል? ለምሳሌ በዓሉን እናከብራለን ከዛ እንወጣለን ከዛ መብል መጠጥ ቆአለ ያወገዝ ነውኛ ስካሩን ፌስታውን ዝላዩን የከስራት የተሻን ውጪ ሆኖ ኃጢያት የሚያመጣው ነው ለምሳሌ በዓሉን ማከብርተቶ ሄዶ ሰክሮ ጠጥቶ ተደባደብ ሌላ ነገር ሲያደርግ የሚያድረውን ሲዘሙት ሲሰር የሚያድረውን እሱ ነው የምናወግዘው ከሱ ውጪ ያለውን መብል መጠጡን አይደለም የተወገዘው ስለዚህ በዓሉን እናከብራለን ከዛ በኋላ ሌሎች ነገሮች አሉ በዓሉን ድባቡን ሊያሳምሩ የሚችሉ ነገሮች እሱም በጣም ደስ ይላቸዋል ሌሎቹም ጭምር ማለት ይገባበዛል ጎረቤት ጎረቤቱን ይጠራል በጋራ ይበላል በጋራ ይጠጣል በጋራ ይጫወታል እሱን ይወዱታል አንደኛ እሱ ሁለተኛ በዓሉ ራሱ የሌላ ሃይማኖት ተከታይ እንኳን ቢሆን የበዓሉ አከባበር ስርዓት በተለይ ቅዱስ ያሬድ ለኢትዮጵያ ክርስቲያን ቅዱስ ዳዊት ለኢትዮጵያውያን ለኢትዮጵያ ሰዎች ምግባቸውን ሰጣቸው ብሏል አይደል እሱም ሊቃውንቶች ተረጉሙት የመላእክትን እንጀራ ሰው በላ ከሚለው ጋር ያገናኙትና እንደምታስተውሰው ከዛ ምንድነው ምግብ የመላእክት የመላእክት እንጀራ ምስጋና ነው ስለዚህ ለኢትዮጵያውያን ሰዎች ምግባቸውን ሰጣቸው የተባለው የመላእክትን ዝማሬ በቅዱስ ያሬድ አማካኝነት ስለተሰጣቸው ነው ብሎ ነው የሚተረጉሙት ሊቃውንት እውነት ነው ከመላእክት ነው የሰማው ቅዱስ ያሬድ ያን ዜማ በልዩ ሁኔታ ለኢትዮጵያ የተሰጣ ሀብት ነው ቅዱስ ያሬድ ዜማ ስለዚህ የበዓሉን ስናከብር ሊቃውንቱ በቅዱስ ያሬድ ዜማ ወረቡን ሲያቀርቡት ማህሌቱን ሲያቀርቡት ኪዳኑን ሲያቀርቡ አጠቃላይ የሚቀርበው የቤተክርስቲያኒቱ ዝማሬ በጣም መንፈስን ያድሳል አማኒም ብትሆን ባታምንበትም በዚያ ጉዳይ ስርዓቱ ግን ያስደስታቸዋል የሚቀርበው የሰንበት ትምህርት ቤቶች ትርኢት የሰንበት ትምህርት ቤቶች አጠቃላይ ዝማሬ በደንብ ተዘጋጅተው ነው የሚወጡት በጣም ነው የሚያስደስቱት ከሁሉም አቅጣጫ ያሉት የሰንበት ትምህርት ቤት መዘምራን ረዥም ጊዜ ወስደው ነው የሚያጠኑት ሁለት ሶስት ወር ወስደው ማለት ነው ቤተክርስቲያኒቱ በትልቅ ሁኔታ ተዘጋጅታ ነው የምትቀርበው ዝም ብለህ የሆነ የአንድ ቀን በዓል አይደለም የምታደርገው ሊቃውንቱ በደንብ ተዘጋጅተው የሚመጡት ሰንበት ትምህርት ቤቶች ተዘጋጅተው የሚመጡት ማኅበረ ቅዱሳን መዘምራን ተዘጋጅተው የሚመጡት የበገና ዝማሬው የመሰንቆ ዝማሬው ሁሉም ተዘጋጅተው ይመጣል እና ይህን ማየት መንፈስን ያስደስታል እንደው እውነት ያስቀናል እና ለዛ ነው የሚመጡት ከቁጥጥራቸው አለፎ ለማድነቅ ነው የሚመጡት ለማምለክ አይደለም የሚመጡት ለማድነቅ ቤተክርስቲያኗን አይተው ዝማሪዋን አይተው አድናቆታቸውን ለመግለጽ ይመጣሉ አማኝም ባይሆኑ ሲገኙ የምናያቸው ለዚያ ነው እንደ መስቀል ያሉ የአደባባይ በዓላት የሀገርን መልካም ገጽታ ከማጉላት ባሻገር በምእመናን ዘንድ የሚፈጥሩት መቀራረብና አብሮነትን የማሳደግ ሚናቸው ከፍተኛ ነው ቤተሰቦቼ መላው የኢትዮጵያ ህዝብ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ የሰላም የፍቅር የአንድነት የጤንነት ይሆንላችሁ እንኳን አደረሳችሁ መላቸው ብፁዓን አባቶቻችን እንኳን ለመስቀል በዓል በሰላም አደረሳችሁ ለማለት ፈልጋለሁ በቀጣዩ ለመካኒው ሰንበት ትምህርት ቤት አባላት እህትና ወንድሞቼ ለቤተሰቦቼ እንዲሁም ለማህበረ ቅዱሳን እና ሌላው ደግሞ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሰን አደረሳችሁ ለማለት ፈልጋለሁ። ኢትዮጵያውያን ኦርቶዶክሶች በውጪ ማለት በውስጥ ያሉት እምነቱ ውስጥ ያላችሁ ለኦርቶዶክስ በሙሉ እንኳን አደረሳችሁ እንኳን ለብርሃነ መስቀሉ አደረሳችሁ እላለሁ። በአለም ያሉ
የመስቀሉ ታሪክ የሚገባቸው በመስቀሉ የተሰጠው ቤዛነት የሚመለከታቸው በመስቀሉ ኃይል ለሚያምኑ ሁሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ላለው አባቶቻችን ካህናት ቡራኪያችሁ ይደረሰን ሊቃነ ጳጳሳት እንኳን አደረሳችሁ ላለው ከሁሉ በላይ ደግሞ ያው ይሄን ያስተማረችን ቅድስት ቤተክርስቲያን እንኳን ለደብረ ነጎድጓድ ቅዱስ ዮሐንስ ወመካነ ጎልጎታ ቅድስት ማርያም ቤተክርስቲያን አገልጋዮች ሰንበት ትምህርት ቤት ተማሪዎች በሙሉ እንኳን አደረሳችሁ ማለት ፈልጋለሁ። ቤተሰቦቼንም ጨምሮ አንተንም አገልግሎታችሁን ይባርክ ነው ለማህበረ ቅዱሳንም ጨምሮ። ምመኛው በዚህ አመት ቅድም እንዳልኩት የኢትዮጵያ ሰላም ተመልሶ ኢትዮጵያውያን ከዳር ዳር ከሰሜን ወደ ደቡብ ከምስራቅ ወደ ምዕራብ በነጻነት የሚሄዱበት ወጥተው የሚገቡበት ሳይሳቀቁ አንተ ውጭ መሄድ በጣም ቀለ ቪዛ ይዘ የትም ሀገር መኖር ትችላለህ። ኢትዮጵያ ውስጥ ግን ከዳር ዳር መኖር አይቻልም፣ ከዳር ዳር በነጻነት መንቀሳቀስ አይቻልም። እና እሱ ቀርቶ ሁሉም በሃይማ የሃይማኖት ልዩነታችን፣ የብሔር ልዩነታችን፣ የቋንቋ ልዩነታችን፣ የፖለቲካ ልዩነታችን ሳይገድበን በሰላም የምኖርባት ሀገር ሆና ማየት ነው የምናፍቀው እና እግዚአብሔር ይህን ያደረግልን እግዚአብሔር እንለምናለን። በመጨረሻ የ2015 መስቀል የሰላም፣ የፍቅር፣ የአንድነት፣ የጥልቅ ግድግዳ የፈረሰበት ስለሆነ እኛም ሰላማችን የምናገኝበት ይሁን። መላው ኢትዮጵያውያን በዓሉ የዓለም በዓል ስለሆነ በመላው ዓለም የሚገኙ በተለይ ኦርቶዶክሳውያን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እላለሁ። ሁሉም ኢትዮጵያዊ ሃይማኖት፣ ብሔር ሁሉም ሳይለየው መስቀሉን በሰላም እንዲያከብር ጥሬን አስተላልፋለሁ። በበዓለ መስቀሉ በብርሃን ልንመላለስና ልባችንም በብርሃን ሊመላ ይገባል። በብርሃን መመላለስ ማለት ስለኛ ብሎ በመስቀሉ ላይ የተሰቀለውን የዓለሙን ብርሃን ክርስቶስን በፍጹም ልባችን አምነን መከተል ማለት ነው። በዓለ መስቀሉ በመስቀል ላይ መሥዋዕት የሆነልንን ክርስቶስን እንድናስታውስ ከማድረጉም በላይ ልባችን በፍቅር በትዕግሥት በይቅርባይነት በቸርነት በደግነት በየዋህነትና በለጋሽነት ሊመላ ይገባል። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች በሙሉ በዓሉ የሰላም የፍቅር የንስሐ እንዲሆን ማኅበረ ቅዱሳን ቴሌቪዥን ይመኛል። በድጋሚ እንኳን ለ2015 ዓመተ ምሕረት የመስቀል በዓል በሰላምና በጤና አደረሰን አደረሳችሁ።